የካቲት 8 2016 ዓ.ም ምረት ጤና ይስጥልኝ እንደምን አላችሁ ተመልካቾቻችን የለቱን የኢቲቪ አራት ማዕዘን ዜናዎችን እኔ ከዋናው ስቱዲዮ አልጋነሽ ተካመራለሁ አባይት ርዕሶቹን አስቀድማለሁ በ37ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ለመሳተፍ የህብረቱ አባል ሀገራት መሪዎች አዲስ አበባ እየገቡ ነው ሰላሳሰባተኛው የአፍሪካ ህብረት የመሪዎች ጉባኤ ኢትዮጵያ ዲፕሎማሲያዊ ግንኙነቶቿን የምታጠናክርበት እንደሚሆን የመንግስት ኮሙኒኬሽን አገልግሎት ገለጸ። በ2023 በአፍሪካ በትምህርት ቤቶች ላይ ተሰነዘሩ ጥቃቶች በ20% ከፍ ማለታቸውን ሴቭ ዘ ችልድረን አስታወቀ። ተመልካቾቻችን ከዚህ ሸጎሌ ከሚገኘው ከዋናው ስቱዲዮ የኢቲቪ አራት ማዕዘን ዜናዎችን እኔ አልጋነሽ ተካመራለሁ እንዲሁም ባልደረባዬ ተስፋዬ ጫኔ ደግሞ ከአፍሪካ ህብረት ጊዜያዊ የኤቢሲ ስቱዲዮ አፍሪካ ህብረትን የተመለከቱ በርካታ ዜናዎችን ወደ እናንተ የሚያደርስ ይሆናል። ሌሎች ሪፖርተሮቻችንም የአፍሪካ ህብረት የመሪዎች ጉባኤን በተመለከተ በተለያዩ አካባቢዎች በኋላ ላይ መረጃ የሚያደርሱን ይሆናል። እንዲሁም የአፍሪካ ህብረት የመሪዎች ጉባኤን የተመለከተ እዚህ ስቱዲዮችንም እንግዳ ይኖራል። አብራችን ቆዩ። ተመልካቾቻችን ቀደም ሲል ለማስተዋወቅ እንደሞከርኩት በ37ኛው የአፍሪካ ህብረት የመሪዎች ጉባኤ ነገና ከነገ ወዲያ በአዲስ አበባ በሚካሄደው ማለት ነው በዛ ላይ ለመሳተፍ የአፍሪካ ህብረት አባል ሀገራት መሪዎች እና እንዲሁም ሌሎች በጉባኤው ላይ የሚሳተፉ ዓለም አቀፍ ተቋማት የወከሉ ግለሰቦች ወይም እንዲሁም የተቋማት ባለቤቶች ወደ አዲስ አበባ መግባታቸውን ቀጥሏል። በዚህ በተመለከተ ተጨማሪ መረጃዎችን ሊያደርሰን ባልደረባችን ኮሰን ብርሃኑ በቀጥታ መስመራችን ላይ ይገኛል። ኮሰን እንዴት ውልሃል? እስቲ በርካታ የአፍሪካ ሀገራት መሪዎች አዲስ አበባ መግባት ጀምሯል በ37ኛው የአፍሪካ ህብረት መሪዎች ጉባኤ ላይ ለመሳተፍና ቀደም ሲልም በቀጥታ ስርጭት እየተመለከትን የነበረው የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ የተቀበሏቸው እንግዶችም ነበሩና እስቲ አጠቃላይ ያለውን ድባብ ንገረን። የመሪዎቹ አቀባበል ምን ይመስል ነበር? እነማንስ ወደ አዲስ አበባ ገቡ? አዎ እንግዲህ አዲስ አበባ የአፍሪካ ህብረት መቀመጫ እንደመሆኗ መጠን በርካታ መሪዎች ይህን 37ኛውን የአፍሪካ ህብረት የመሪዎች ጉባኤ ለመሳተፍ ከትላንት ምሽት ጀምሮ እየገቡ ነው የሚገኘው። እንግዲህ በርካታ እስካሁን ድረስ እኔ እስከ አለሁበት ሰዓት ድረስ 12 የሚሆኑ የአፍሪካ ሀገራት መሪዎች፣ ፕሬዚዳንቶች፣ ምክትል ፕሬዚዳንቶች እንዲሁም ጠቅላይ ሚኒስትሮች፣ 3 ጠቅላይ ሚኒስትሮች ወደ ቦሌ ዓለም አቀፍ አየር ማረፊያ ገብተው ደማቅ አቀባበል ተደርጎላቸዋል። በተለያዩ ዘርፎችን የሚመሩ ሚኒስትሮች አቀባበል አድርገውላቸዋል ማለት ነው። ደማቅ አቀባበል እንግዲህ ከገቡት ውስጥ እንግዲህ ስናይ የጊኒ ቢሳው ፕሬዚዳንት፣ የኬፕ ቨርዴ ፕሬዚዳንት፣ የኮሞሮስ ፕሬዚዳንት እንዲሁም ደግሞ ኮትዲቮር ምክትል ፕሬዚዳንት፣ ደቡብ ሱዳን ፕሬዚዳንት፣ ሩዋንዳ፣ ሞሪታንያ እንዲሁም የመሳሰሉት ፕሬዚዳንቶች ገብተዋል። በጠቅላይ ሚኒስትር ማዕረግ ደግሞ ከገቡት ውስጥ ስናይ የቶጎ፣ የቻድ እና የስዋቲኒ ጠቅላይ ሚኒስትሮች በተለያዩ የስራ ኃላፊዎች ደመቅ ያለ አቀባበል ተደርጎላቸዋል ማለት ነው። እንግዲህ በሌላ መልኩም ቅድም ስጠቅሽው እንደነበረው የተለያዩ ዓለም አቀፍ ተቋማትን የሚመሩ እንዲሁም የተለያዩ ሀገራት መሪዎች የብራዚል ፕሬዚዳንት ሉዊስ አናሴ ላላ ዳ ሲልቫን ጨምሮ የአፍሪካ ልማት ባንክ የሆኑት ዶክተር አኪኑሚ አዴሲና እዚህ አዲስ አበባ ገብተው ደማቅ አካባቢ ተደርጎላቸዋል ማለት ነው። እንግዲህ በአጠቃላይ ከዚህ በኋላም እንግዲህ የመንግስት ኮሚኒኬሽን መግለጫ እንዳስታወቀው 49 የሚሆኑ የአፍሪካ ሀገራት መሪዎች ከዚህ በኋላ ባለው ሁኔታ መግባት ይቀጥላሉ ማለት ነው። አሁን የተቀበልነው የሞሪታኒያን ሲሆን በቀጣይ ደግሞ የሞሪሽስ ፕሬዚዳንት ይገባሉ ተብሎ ይጠበቃል። በአጠቃላይ እንግዲህ ደመቅ ያለ አቀባበልና እነሱን የሚመጥን ዝግጅት አዲስ አበባ አድርጋ እየጠበቃቸው ነው። ነገና ከነገ በስቲያ የሚደረገው የአፍሪካ ህብረት የመሪዎች ጉባኤም የተለያዩ ዲፕሎማሲያዊ ጉዳዮች የሚጠናከሩበት፣ አፍሪካዊ ይዘቶች የሚነሱበት እንዲሁም አፍሪካ አሁን ያለችበትን ሁኔታ የሚዳስስ ይሆናል ተብሎ ይጠበቃል። ከአሁን በኋላ የሚገቡትን የአፍሪካ ሀገራት መሪዎችንም እየተከታተለን የምናደርሳችሁ ይሆናል። አመሰግናለሁ ኮሰን። የብራዚል ፕሬዚዳንት ሉዊዝ ኢናሲዮ ሉላ ዳ ሲልቫ በአድዋ ድል መታሰቢያ ላይ የአበባ ጉንጉን አኑረዋል። ለይፋዊ የስራ ጉብኝት አዲስ አበባ የሚገኙት የብራዚሉ ፕሬዚዳንት ሉላ ዳ ሲልቫ
ዛሬ በአድዋ ድል መታሰቢያ የአበባ ጉንጉን አኑሯል። ፕሬዚደንቱ የአድዋ መታሰቢያ ጉብኝት ያደረጉ ሲሆን በጉብኝትም የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አበቤ ስለ አድዋና መታሰቢያው ገለጻ አድርገውላቸዋል። ፕሬዚደንት ሉላ ዳ ሲልቫ በአዲስ አበባ የሚያደርጉት የስራ ጉብኝት መቀጠላቸውን ሪፖርተራችን ትዕግስቱ ቡቼ ዘግቧል። ተመልካቾቻችን የብራዚሉ ፕሬዚዳንት ሉላ ዳ ሲልቫ በአድዋ ድል መታሰቢያ የአበባ ጉንጉን ሲያኖሩ የነበረውን ስነ ስርዓት በተንቀሳቃሽ ምስል አብረን እንከታተል። ማንነታችን ቀዳሚ ነው። ከጥንትም አብረን ነበርን። ለአዳዲስ ነገሮች ክፍት የሆነው በራችን ቴክኖሎጂን አቅፎ ቀላል ሕይወትን ያላምዳል። ይበግባቢያ ቋንቋ ፍልጉን ግዜና ቦታ ሁሉ የምንገኝ ዳር ድንበር የማይገድበን
መዳረሻ ቾለላከ ይከፍታቸው ጥግ ለማይወሰን ምልክታቸውን ቀዳሚ መሆንን ምርጫቸው ያደረጉ የሚተማመኑበትን ያውቃል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። አራት ማዕዘን ዜናዎቻችን አሁንም ቀጥሏል። በ37ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ለመሳተፍ አሁንም ከቦሌ ኤርፖርት በደረሰ መረጃ መሰረት የተለያዩ ሀገራት መሪዎች ወደ አዲስ አበባ መግባታቸውን ቀጥሏል። አሁን በቀጥታ የማሻግራችሁ በአፍሪካ ህብረት ባለን የኢቢሲ ጊዜያዊ ስቱዲዮ እዛ የሚገኘው የአፍሪካ ህብረት ዜናዎችን በተመለከተ ወደ እናንተ ሊያደርስ ባልደረባዬ ተስፋዬ ጫኔ ተዘጋጅቷል። ወደ ተስፋዬ መራችኋለሁ። ከኔ ጋር በኋላ እንገናኛለን። አመሰግናለሁ አልጊ። ተናስተልን ተመልካቾች እንደምን አላችሁ? ይህ የኢትዮጵያ ቴሌቪዥን ጊዜያዊ ስቱዲዮ አፍሪካ ህብረት ከሚገኘው በቀጥታ ወደ እናንተ ይደርሳል። በተለየ መሪዎችን አቀባበልና ሌሎች አፍሪካ ህብረት 37ኛው የመሪዎች ጉባኤን የሚመለከቱ ዜናዎችን ወደ እናንተ እናደርሳለን። ከዜናዎቹ ጋር ተስፋዬ ጫኒ ነኝ። አብራችሁን ቆዩ። የአፍሪካ ማህበር ሰብሳቢ አብሳሪ የጥቁር ህዝብ ጽዋ መስራች ጥሪ አክባሪ በባርነት ዋሻ የነጻነት ቀንዲ ኢትዮጵያ ሰንደቅ ነች የጥቁር አርማ ክሊል ኢትዮጵያ ኢትዮጵያ እንቀጥላለን። ክብራትና ክብራን ተመልካቾቻችን፣ ለአፍሪካ ህብረት 37ኛው መሪዎች ጉባኤ በርካታ የህብረቱ መሪዎች ወደ አዲስ አበባ እየገቡ ነው የሚገኘው። የኬፐርዲው ፕሬዝዳንት አዲስ አበባ ማለዳ ላይ ገብተዋል። የኬፐርዲው ፕሬዝዳንት ጆሴ ሜሬራ ፔሬ ኔቭስ ዛሬ ጠዋት ለ37ኛው የአፍሪካ ህብረት መደበኛ የመሪዎች ጉባኤ አዲስ አበባ ገብተዋል። ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱም የቱሪዝም ሚኒስትሯ አምባሳደር ናሲሴ ጫሌ አቀባበል አድርገውላቸዋል። የፕሬዝዳንቱን የቦሌ ዓለም አቀፍ አውሮፕላን አቀባበል እንደሚከተለው በምተንቀሳቃሽ ምስል ተከታትለን እንመለስ። በሌላ በኩል በማለዳ ላይ ወደ አዲስ አበባ የገቡት የብራዚሉ ፕሬዚዳንት ሉላ ዳ ሲልቫ እንደዚሁ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ በመንግስት የስራ ኃላፊዎች ደማቅ አቀባበል ተደርጎላቸዋል። ለመሆኑ የፕሬዚዳንት ሉላ ዳ ሲልቫ የቦሌ ዓለም አቀፍ አውሮፕላን አቀባበል ምን ይመስላል የሚለውም ደግሞ በተንቀሳቃሽ ምስል እንደሚከተለው ይቀርባል። Well, I know there's a lot of work, but...
ተመልካቾች አሁን የተከታተልን እንደደረሰ መረጃ የሞሬሽዮሱ ፕሬዝዳንት አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ደርሷል። እሺ የነበረውን አቀባበል ተከታትለን መለስ ተመልካቾች እንቀጥላለን። በ37ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ለመሳተፍ በርካታ መሪዎች ቀደም ሲል እንዳነሳነው ወደ አዲስ አበባ እየገቡ ነው። ደማቅ አቀባበልም እየተደረገላቸው ነው። የሩዋንዳው ፕሬዝዳንት ፖል ካጋሜ ማለዳ ላይ አዲስ አበባ ከገቡ የህብረቱ ሀገራት መሪዎች መካከል አንዱ ናቸው። ቦሌ አውሮፕላን ማረፊያ ሲደርሱም የቱሪዝም ሚኒስትር አምባሳደር ናሲሴ ጫሌ አቀባበል አድርገውላቸዋል። የአፍሪካ ህብረት አባል ሀገራት መሪዎች ነገና ከነገ በስቲያ በሚካሄደው የ37ኛው መደበኛ የመሪዎች ጉባኤ ላይ ለመሳተፍ በርካቶች እየገቡ ነው የሚገኙት። ለመሆኑ የፕሬዝዳንት ፖል ካጋሜ የአዲስ አበባ ቦሌ ዓለም አቀፍ አውሮፕላን አቀባበል ምን ይመስላል የሚለውን በተንቀሳቃሽ ምስል ተከታትለን እንመለሳለን። የጥቁር ህዝብ ጽዋ መስራች ጥሪ አክባሪ በባርነት ዋሻ የነጻነት ቀንዲል ኢትዮጵያ ሰንደቅ ነች የጥቁር አርማ ክሊል ኢትዮጵያ ኢትዮጵያ
እንግዲህ ቀደም ሲል ከቦሌ በቀጥታ የሶማሊያውን ፕሬዝዳንት እዚህ የተደረገላቸውን አቀባበል ነበር የተከታተለው። እንግዲህ የተለያዩ በርካታ ሀገራት መሪዎች በዚህ በትምህርት ላይ ባበይትነት ትኩረቱን ባደረገው ምክክር ላይ እንግዲህ ለመሳተፍ ነው ለ37ኛ አፍሪካ ህብረት የመሪዎች ጉባኤ እየገቡ የሚገኙት። ቀደም ሲል ወዳነሳነው ጉዳይ እናንሳ። እንግዲህ አፍሪካ የትምህርት ፈተናዎችና ያሉትን እድሎች እንዲሁም ደግሞ ሊያመጡባት የሚችሉትን ጫናዎችን እያነሳን ነበር። እንግዲህ በአፍሪካ በአሁኑ ሰዓት እንግዲህ ለትምህርት ከዚሁ ከአፍሪካ ህብረት ካለው መረጃ ላይ ተነስተን سنመለከተው 500 ሚሊዮን ያክል ሰዎች መካከል እንግዲህ 100 ሚሊዮኑ ወደ ትምህርት ስላልመሄዳቸው ነው መረጃ የሚያሳየው። ይህ ማለት እንግዲህ ከኢትዮጵያ ህዝብ ቁጥር ያለፈ ህዝብ ወደ ትምህርት አልሄደም ማለት ነው። ይህ እንግዲህ በአህጉሪቱ የማህበራዊ ኢኮኖሚና ፖለቲካ ላይ ሊኖር የሚችለው ጫና ቀላል አይደለም። አፍሪካ የበረጸገችና የተባበረች መሆን እንዳለባት በቴክኖሎጂ እንዲሁ የበለጠ የተሻለ ከሌሎች አህጉራት ጋር ተወዳዳሪ መሆን እንዳለባት በመረ ደረጃ ይነሳል። ግን በተግባር ደረጃ ያንን በተጨባጭ ያንን ኢኮኖሚ ያንን የእድገት ሊመጥን የሚችል የሰው ኃይል በማብቃት ረገድ ግን ያን ያክል የሰራች ባለመሆኑ አሁንም ይበልጥ መስራት እንዳለባት ያመላክታል። አሁንም ቢሆን በአፍሪካ የተማሩ ሰዎችም ቢሆኑ ስራ አጥ ሆነው ይስተዋሉባታል። የተማሩ ሰዎች ከመቀጠር ባለፈ ስራ እድል መፍጠር የሚችሉበትን ዕውቀትና ክህሎት የሚያገኙበትን ሁኔታ ከትምህርት አሰጣጡ ጀምሮ በተቃና መንገድ መሰጠት እንዳለበት ነው እንግዲህ በዘርፉ ላይ የተደረጉ ጥናቶች ያመላክቱን የሚገኙት። ከዚህ ባለፈ ደግሞ የአፍሪካ ሀገራት እንግዲህ ለትምህርት ዘርፉ መሳካት በዋናነት እንደ አህጉር ለተያዘው ግብ ለማሳካት ከአጠቃላይ ሀገራዊ ጥቅል ምርታቸው ወደ 15% ወይም 15% ጂዲፒውን መበጀት መቻል እንዳለባቸው በጀቱን መመደብ መቻል እንዳለባቸው ነው መረጃዎቹ የሚያሳዩት። ይህንን በማድረግ ነው እንግዲህ አፍሪካ አሁን ካሉባት ግጭት፣ ጦርነት፣ በሐሳብ ካለማመንና ወደ ግጭት ውስጥ ከመግባት ለተታቀባ በቴክኖሎጂም አድቫንስ አድርጋ እንዲሁም ደግሞ በሰው ኃይል ፈጠራ በግብርና በሚፈለጉት በተለያዩ መስኮች ብቃትና ጥራት ያለውን የሰው ኃይል በመፍጠር ነው እንግዲህ ከሌሎች የዓለም ሀገራት ጋር ያሏትን ተፈጥሯዊ ጸጋዎች ደምራ ወደ ተሻለ ዓለም መሸጋገር የምትችለው ማለት ነው። ዜጎችንም የተሻለ ኑሮ መፍጠር የምትችለው ለማለት እንወዳለን። ለጊዜ ያሉኝ መረጃዎች ተስፍሽ እነዚህ ናቸው። ወደ ኋላ ላይ እንመለስ ይሆናል። አመሰግናለሁ። ብሩክ ለሰጠን መረጃ እናመሰግናለን። መልካም ቀን ይሁንልህ። እንቀጥላለን። ክቡራትና ክቡራን ተመልካቾቻችን፣ ኢትዮጵያ ከ37ኛው የአፍሪካ ህብረት የመሪዎች ጉባኤ የዲፕሎማሲ ማዕከልነቷን በሚመጥን መልኩ ዝግጅት ማድረጓን የመንግስት ኮሙኒኬሽን አገልግሎት ዛሬ በሰጠው ጋዜጣዊ መግለጫ አስታወቀ። የአገልግሎቱ ሚኒስትር ዴታ ሰላማዊት ካሳ ኢትዮጵያ የህብረቱ ጉባኤ ጎን ለጎን በሁለት የተመረጡ ጉዳዮች ላይ ጉባኤ እንደምታካሄድ ተናግረዋል። የዲጂታላይዜሽን መስፋፋትና እድገት እንዲሁም የአፍሪካ የምግብ ልዕልና ማረጋገጥን በተመለከተ ከመሪዎችና ተሳታፊዎች ጋር ውይይት እንደሚደረጉ ተናግረዋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴታዋ በ37ኛው የመሪዎች ጉባኤ 49 ሀገራት መሪዎች ይሳተፋሉ ብለዋል። ከነዚህ መካከል 30 የሚሆኑት ሀገራት ፕሬዝዳንቶች ሲሆኑ አምስቱ ደግሞ ምክትል ፕሬዝዳንቶች ናቸው ብለዋል። ሳራ ሳለስላሴ ተጨማሪ ዘገባ አላት። በ37ኛው የአፍሪካ የመሪዎች ጉባኤ ለመሳተፍ የ49 ሀገራት መሪዎችና ልኡካን አዲስ አበባ በመግባት ላይ መሆናቸውን የመንግስት ኮሙኒኬሽን አገልግሎት አስታውቋል። በዚህ ጉባኤ ለመሳተፍም የብራዚልን ጨምሮ የተለያዩ ሀገራት መሪዎችና ተቋማት ኃላፊዎች አዲስ አበባ በመግባት ላይ ናቸው። አፍሪካና ትምህርት ደግሞ የጉባኤው ቀዳሚ አጀንዳ ነው። አፍሪካውያንን በጋራ የሚያገኙበት አንድ የዲፕሎማሲ ትልቅ መድረክ በመሆኑ ይሄ ጉባኤ ከሁሉም የዓለም ሀገራት በሁሉም የዓለም ማዕዘን የሚገኙ የመንግስታት በተወካዮቻቸው በመሪዎቻቸው በኩልም የሚሳተፉበት የዓለም የዲፕሎማሲ መድረክ የሆነ መምጣቱን እንመለከታለን። ለዛም ነው ዘንድሮ ከአፍሪካ ውጪ ያሉ 6 ሀገራት መሪዎችም በመሪዎቻቸው ደረጃ እዚህ ጉባኤ ላይ ለመሳተፍ ወደ መዲናችን እንደሚገቡ የታወቀው። ከወዲሁም አንዳንዶቹ መግባት ጀምሯል። የዘንድሮ የህብረቱ ጉባኤ በዋነኛነት መሪ ሀሳብ አድርጎ የዘው የሚመክርበት አፍሪካና ትምህርትን ነው። የትምህርት ዘርፍ ላይ በተለይ በአፍሪካ ምን ሲከናወን ቆይቷል፣ ያሉብን ክፍተቶችስ ምንድናቸው የሚለውን በስፋት የሚቃኝ ይሆናል። ከዋናው ጉባኤ በተጓዳኝም 2 ትልልቅ ዓለም አቀፍ ጉባኤዎችን ኢትዮጵያ አዘጋጅታለች። ዘንድሮም ከአፍሪካ ህብረት ዋናው ስብሰባ በተጓዳኝ የዓለም አቀፍ ተቋማት ኃላፊዎችን፣ የሀገራት መሪዎችን፣ ዓለም አቀፍ ምሁራንን ጭምር የሚያሳትፉ 2 ትልልቅ ጉባኤዎች ይካሄዳሉ በኢትዮጵያ አዘጋጅነት።
የዲጂታላይዜሽን መስፋፋት ለአፍሪካ ትራንስፎርሜሽን በሚል ርዕስ የሚካሄደው አንደኛው የምክክር ርዕሰ ጉዳይ ነው። ከዛ በተጨማሪም ኢትዮጵያ ይህንን ዘርፍ የምትመራበትን የዲጂታል ኢትዮጵያ 25ን የምታስተዋውቅበትም ጭምር ነው። እስካሁን ድረስ ምን እንደሰራችሁም በዚሁ መድረክ ላይ በስፋት የሚመከርበት ይሆናል። ሌላው ከህብረቱ ጠቅላላ ጉባኤ ጎን ለጎን የሚካሄደው የአፍሪካ የምግብ ሉዓላዊነትን ማረጋገጥ የሚል መሪ ሀሳብን የያዘው ጉባኤ ነው። ጎን ለጎን የሚካሄዱ በርካታ የሁለትዮሽ ጉባኤዎችም ኢትዮጵያ ዲፕሎማሲያዊ አጀንዳዎቿን እንድታሳካ የሚያግዟት ይሆናሉ ተብሎ ይጠበቃል። ከዋና የህብረቱ ጉባኤ ጎን ለጎን በርካታ የሁለትዮሽ የሀገራት ምክክሮችም እንደሚካሄዱ ይጠበቃል። በሚኒስትሮች፣ በመሪዎች፣ በከፍተኛ የተቋማት የስራ ኃላፊዎችም ጭምር እነዚህ የሁለትዮሽ ምክክሮች ይጠበቃሉ። በኢትዮጵያ እንግዲህ መካሄዱ ይሄ ጉባኤ ያለው አንደኛው ጠቀሜታ እንደሚታወቀው ካሉት የኢኮኖሚ የፖለቲካ ጠቀሜታዎችን ባሻገር በዲፕሎማሲ መስክ ስንመለከተው የሁለትዮሽ የምክክር መድረኮች ትልቅ ጠቀሜታ እንዳላቸው ይታወቃል። በተለይ ደግሞ የኢትዮጵያን ብሔራዊ ጥቅሞች ለማስከበር እንዲቻል በመንግስት በኩል የሚወሰዱ እርምጃዎችን እና ምን እንደሆኑ ጭምር ማብራሪያዎችን ለመስጠት አጋር የሆኑ አካላትን ከጎን ለማሰለፍ እነዚህ የሁለትዮሽ ምክክሮች በጣም ትልቅ ጠቀሜታ ነው ያላቸው። ከዚህም በፊት በተግባር የተመሰከረላቸው ናቸው። ጉባኤው በሰላም እንዲጠናቀቅ የአዲስ አበባ ከተማ ነዋሪዎች ከጸጥታ አካላት ጋር አብረው እንዲሰሩም ጥሪ ቀርቧል። ሁልጊዜ በተመሰከረለት የእንግዳ አክባሪነት ባህሉ የሚታወቀው የአዲስ አበባ ህዝብ በጣም ከፍተኛ የሆነ ትብብር እያደረገ ነው የሚገኘው። ለዚህም መንግስት ከፍ ያለ ምስጋናውን ያቀርባል። እንደተለመደው እንግዲህ እንግዶቻችንን በክብር ተቀብለን በክብር እስከምንሸኝ ድረስ የመንገድ መዘጋጋት ሊያጋጥም ይችላል። የተለያዩ ቦታዎች ላይ ፍተሻዎችም ይኖራሉ። እነዚህ በአጠቃላይ ለጋራ ሰላም፣ ለጋራ ደህንነት እየተከናወኑ መሆኑን ከግምት ውስጥ በማስገባት ከጸጥታ አካላት ጋር በመተባበር ከዛ ባሻገር ደግሞ አጠራጣሪ ሁኔታዎችም ሲያጋጥሙ ለፖሊስ አባላት በማሳወቅም ጭምር የተለመደ ትብብሩን እንዲያደርግ በዚሁ አጋጣሚ መንግስት ጥሪውን ያቀርባል። በጉባኤው ኢትዮጵያ የትምህርት ፖሊሲዋንና የዲጂታል ኢትዮጵያ 25 ስትራቴጂ ተሞክሯን ታካፍላለች ተብሎም ይጠበቃል። ተመልካቾች 37ኛውን የአፍሪካ ህብረት የመሪዎች ጉባኤ አስመልክተን ያዘጋጀናቸው ዜናዎች ከዚህ ከአፍሪካ ህብረት ዋናው መቀመጫ ጊዜያዊ ስቱዲዮ ይቀጥላሉ። አሁን ወደ ዋናው ስቱዲዮ ሸጎሌ ወደሚገኘው ስቱዲዮ ልመልሳችሁ። አልጋነሽ ከእንግዳ ጋር ተጠብቃችኋለች። ከእኔ ጋር ከቆይታ በኋላ እንመለሳለን። አብራችሁን ቆዩ። አመሰግናለሁ ተስፋዬ። ተመልካቾቻችን ከአፍሪካ ህብረት ጉዳዮች ጋር በተያያዘ ተጨማሪ ማብራሪያዎችን እንዲሰጡን እዚህ ስቱዲዮአችን እንግዳ ጋብዘናል። እንግዳችን በአዲስ አበባ ዩኒቨርሲቲ የአፍሪካና እስያ ጥናትና ምርምር ማዕከል መምህር የሆኑት ዶክተር ሳሙኤል ተፈራ ናቸው። ከእሳቸው ጋር ቆይታ አደርጋለሁ። ዶክተር ስለመጡ እናመሰግናለን። እኔም አመሰግናለሁ። መልካም። እስቲ የኢትዮጵያ የአፍሪካ አንድነት ድርጅትም ሆነ የተባበሩት መንግስታት ድርጅት ማለትም ሊግ ኦፍ ኔሽን መስራች መሆኗ ይታወቃልና እስቲ ኢትዮጵያ ነጻና ገለልተኛ የሆኑ ተቋማትን መጠናከር እንዲሁም ደግሞ ከምስረታ ጀምሮ የነበራት አስተዋጽኦ እንዴት ይገለጻል? ከዛ ጋር አያይዘው ደግሞ ከዚህ በመነሳት ኢትዮጵያ በአፍሪካ ህብረት ያላትን ተሰሚነትና እንዲሁ ተጽዕኖ ፈጣሪነቷን ይበልጥ ለማስጠናከርስ ምን መሰራት አለበት? ከሱን ጀምር። አመሰግናለሁኝ። እንደምናውቀው ኢትዮጵያ ጎጆ የወጡ ሀሳቦችን ጸንሳ ወልዳ አሳድጋ ለፍሬ ያበቃች ሀገር ነች። አፍሪካውያን በህብረት ባልተሰባሰቡበት በቅኝ ግዛት ቀንበር ስር በነበሩበት ወቅት የሊግ ኦፍ ኔሽን ውስጥ ወይም አሁን የተባበሩት መንግስታት የሆነውን ወደ ኋላ ላይ በመመስረት በብቸኝነት በአባልነት በመቀመጥ በመገኘት የአፍሪካውያን ድምጽ ሆና ከራሷ አልፋ ለመላው ዓለም ችግሮቻቸውን፣ ፍላጎታቸውን የገለጸች ሀገር ነችና ከፍተኛ የሚባል አስተዋጽኦ አድርጋለች ማለት እንችላለን። የቻርተሩ ለዚህ ምሳሌ የሚሆነው ደግሞ የአፍሪካ ህብረት የአፍሪካ አንድነት ድርጅት በወቅቱ አሁን የአፍሪካ ህብረት ቻርተርን እንዲፈረም በማድረግ በሁለት በተለያዩ ጎራዎች ተከፋፍለው በሀሳብ ልዩነት ሲፏጩ የነበሩ መንግስታትን እና ህዝቦችን ወደ አንድ በማምጣት እንደውም በወቅቱ በአሁኑ ስብሰባ 37ኛው ስብሰባ ላይ ደግሞ አማርኛም የቻርተሩ የስራ ቋንቋ እንዲሆን ጥያቄ ቀርቧል። ያኔ ደግሞ ከቻርተሩ ከተፈረመባቸው ሰነዶች ውስጥ አንደኛው በአማርኛ መሆኑን እናስታውሳለን። እና እስከ ይህንን የመሰለ ተምሳሌታዊ ስራዎችን በመስራት ተንከባክባ የአፍሪካ ህብረት እንዲመሰረት አድርጋለች። የአፍሪካ ህብረት ብቻም አይደለም ተቋም ወደ ኋላ ላይ በተቋምነት የመጡ ግን በተግባራችን በምንሰራቸው ስራዎች ደግሞ ምንድን ነው ከፍተኛ አስተዋጽኦ የሰጠንባቸውንም ደግሞ እውነቶችን ማንሳት እንችላለን። ለምሳሌ
በንጉሱም ዘመን ከዛም በኋላ የተለያዩ ሀገራትን የደህንነትና የጸጥታ ችግሮች በመፍታት ረገድ አልጄሪያና ሞሮኮን የድንበር ግጭትን በመፍታት ካታንጋ ከኮንጎ እንዳትገነጠል በማድረግ በኋላም እስካሁንም እስከ ሶማሊያ ድረስ ያለንን ፕሬዘንስ ሀገራት እንዳይፈረካከሱ እንዳይወድቁ አንድ እንዲሆኑ ህብረቱ እንዲጠነክር የወደቁ ሀገራት ደግሞ አገር ሆነው ዳግም አንሰራርተው ህዝቦቻቸው ደስተኞች ሆነው የሚኖርባቸው ሀገራት እንዲሆኑ የሶማሊያን ኬዝ ማንሳት እንችላለን፣ ደቡብ ሱዳን ማንሳት እንችላለን። በዚህ ረገድ ከፍተኛ ሆነ ሚና አድርጓል። በተለይም ደግሞ መሪዎቻችን ለትምርት የሰጡት ትኩረት አሁንም ከትምርት ጋር ተያያዘ ስለሆነ ስብሰባውም ዋነኛ ማቀንቀኛው ማንሳት አለብን ብለን ማንሳት እንችላለን ብዬ አስባለሁ። ኃይለ ስላሴ የገነተ ሉል ቤተ መንግስታቸውን የአዲስ አበባ ዩኒቨርሲቲ እንዲሆን በማድረግ ለቀው ወደ 200 የሚቆጠሩ በኋላም በከፍተኛ በሀገራቸው ውስጥ በመሪነት ደረጃም ድረስ ዛምቢያ መጥቀስ እንችላለን እያገለገሉ የነበሩ አፍሪካውያንን ኢትዮጵያ ድረስ አምጥተው ያስተማሩበት ያንንም ተግባር ደግሞ በደርግ ጊዜም በጓድ መንግስቱ ዘመን በጠቅላይ ሚኒስትር መለስ ዜናዊ አሁንም ባለው መንግስት ውስጥ በስፋት የሄድንበትን መንገድ እናያለን። ስለዚህ ኢትዮጵያ በነዚሁ ሁሉ ኢንጌጅመንቷ በተለይም ደግሞ የጋራ ደህንነት የወልደነትን ኮሌክቲቭ ሴኩሪቲን ኢንሹር የሚያደርጉ ተሳትፎችን በማድረግ የኮሪያ ዘመቻ ቀድም ኮንጎን ተከስቻለው ባለም አቀፍ ሰላምና ማረጋጋት ሩዋንዳ አብዬንም ሁሉንም ሱዳን ውስጥ በማስተርቅ ደረጃ የሄድንባቸውን ስራዎች በመስራት እነዚህ እንቅስቃሴዎቻችንና ተግባራቶቻችን ቅርጽ ይዘው በተቋም ደረጃ እንዲመሰረቱ በማድረግ የአፍሪካ የሰላምና የደህንነት ምክር ቤት የፒስ ኤንድ ሴኩሪቲ አርክቴክቸር የምንለው እንዲቋቋም ቀጣናዊ ድርጅቶች እንዲመሰረቱ በማድረግ ደግሞ ትልቅ አስተዋጽኦ አድርጋለች ማለት እንችላለን። መልካም ዶክተር፣ እስቲ አዲስ አበባ ሶስተኛዋ የዓለማችን የዲፕሎማቲክ ከተማ እንደሆነችም ይታወቃልና እስቲ ዘላቂ የዲፕሎማቲክ ማዕከል ልትሆን ምን ጉዳዮች ላይ መተኮር አለበት፣ ምን መሰራት አለበት ይላሉ? ኢትዮጵያ እንግዲህ ቅድም እንዳነሳ ነው ብዙ ስራዎችን ብዙ አስተዋጽኦችን አድርጋለች። አፍሪካ ጠንካራ አህጉር ተሰሚ አህጉር እንድትሆን በማድረግ ረገድ በደምም እስከ መክፈል በአጥንት የተከፈሉ መስዋዕትነቶችን ጨምረን ማለት ነውና እውቀትን መሰረት ያደረጉ ደግሞ ተቋማት እንዲመሰረቱ በማድረግ ረገድ ከዚህ ባሻገር የጎደለን ነገር ብዬ የማስበው ምንድነው፣ አዲስ አበባ በተለይ መቀመጫው የአፍሪካ ህብረት መቀመጫ አፍሪካን መምሰል ላይ ትንሽ የጎደላት ነገር አለ ብዬ አስባለሁ። ልክ ቅድም በታሪክ የምናነሳቸው ብዙ አፍሪካውያን ኢትዮጵያ ውስጥ መጥተው በነጻነት ተጋድሎ ወቅት ያገኙትን ድጋፍ ኢትዮጵያ ያደረገላቸውን አስተዋጽኦ አበርክቶች በምንገልጽበት ልክ ያንን የሚያሳዩ ቋሚ ህያው ተቋማቶች ወይም ሀውልቶች ሴቶች ማየት ላይ ትንሽ ይቀረናል። አሁን ያድዋን አይተናል። ከዛም ባሻገር ደግሞ ሁሉም አፍሪካዊ እዚህ ሲቀመጥ እሱን የሚመስል እሷን የሚመስል ነገር ማየትን ይፈልጋል። የሁላችን የታቀዱ ፕሮጀክቶች አሉ እንዳሉ አፍሪካዊ አዎ እነሱ እንዳሉ ሆኖ ሌሎችን በጣም እነዚህን ማስፋት ላይ በጣም መስራት አለብን ብዬ አስባለሁ። የታሪክ የእያንዳንዱ አፍሪካዊ የታሪክ አካል እንደሆን ቆሞ ለመሄዱ ነጻ ለመሆኑ ከባርነት ቀንበር ለመውጣቱ የኛ አስተዋጽኦ ከፍተኛ መሆኑን ማሳየት የሚያስችሉ መዘክሮችን ሴቶችን ማምጣት ካልቻለን ትንሽ ከብዳል ብዬ አስባለሁ። ታሪክ ነው ሊረሳ ይችላል ላይታወስ ይችላል እና እሱ ላይ መስራት አለብን። ከዛም ባሻገር አዲስ አበባ የዳያሎግ ስፔስ ነች፣ ማለት የምክክር ስፔስ ነች፣ መድረክ ነች። ብዙ አፍሪካዊ ጉዳዮች የሚቦኩባት የሚጋገሩባት ዳቦ ሆነው የሚወጡባት ነች። በዛም ልክ ደግሞ ይህንን እንደሚሰራ ደግሞ በጣም ደግሞ እሳት በዙሪያችን አለ፣ በውስጣችን አለ። ስለዚህ በዚሁ ልክ ሰላም ላይ መስራት መቻል አለብን። የሚገባትን ያህል ክብርና ቦታ እንድታገኝ ሀገራችን የውስጧን ሰላም ማስጠበቅ መቻል ይኖርባታል። ለሌሎች ሀገራት ጎረቤት ሀገራት የምትሰራውን ሰላምም እዛ ላይም ትኩረት ሰጥተን መስራት አለብን። እንደ ህዳሴው ታላቁ ህዳሴ ግድብ የመሳሰሉ የመንገድ የኃይል ዝርጋታዎች የመሳሰሉ ትልልቅ ከወደብ ጋር የተያያዙ የምንሰራቸው ስራዎች ደግሞ በአጠቃላይ ፍሬ አፍርተው ሀገራት እኛ ላይ መልካም የሆነ አዎንታዊ ጥገኝነት እንዲኖራቸው በማድረግ ረገድ መስራት አለብን ብዬ አስባለሁ። ከአዲስ አበባ ባሻገር ደግሞ ሌሎች መስራት አለብን ብዬ ማስበው እነዚህ ተቋማቶችና የምንሰራቸው ሀሳቦች ወይም ውይይት የሚደረጉባቸው አፍሪካዊ ጉዳዮች የሚነሱባቸው መድረኮቻችን ከአዲስ አበባ ውጭ ወጥተው በሌሎችም የኢትዮጵያ መዲናዎች ቦታዎች መበርከት አለባቸው፣ ፕሬዘንሳቸው መታየት አለበት ብዬ አስባለሁ። ባህር ዳር ላይ የጣና ፎረምን ማንሳት እንችላለን። ይህን መሰል ድርጊቶች እየተስፋፉ ከአዲስ አበባ ውጭ የአፍሪካ መዲና መሆኗ ኢትዮጵያን እንጂ አዲስ አበባን ብቻ አድርገን ወስነን ማስቀረት የለብንም ብዬ አስባለሁ። መልካም ዶክተር፣ የመጨረሻ ጥያቄ ነው። እስቲ አፍሪካ በዓለም አቀፍ ተቋማት ያላትን ውክልና በተሻለ ለማሳደግ ህብረቱ በትኩረት ምን መስራት አለበት? ያው እንደሚታወቀው ጠቅላይ ሚኒስትር አብይ አህመድ ባለፈው ስብሰባ ላይ አፍሪካ በተባበሩት መንግስታት ድርጅት የራሷ ውክልና እንዲኖራት ጠይቀው ነበርና ከዛ ጋር እያይዘው በትኩረት ምን ሊሰራ ይገባል ይላሉ? ጥሩ ነው። በጠንካራ ሆኖ አፍሪካን ሀሳቦች፣ የአፍሪካን ጉዳዮች፣ የአፍሪካን ችግሮች መፍትሄዎቻቸውን የሚያነሳ ለዛም የሚፈልገውን ያህል አጋርነት በሌላ ሶስተኛ ወገን ተጽዕኖ ስር በሚወድቅ መልኩ ሳይሆን በእኛ ፍላጎት መሰረት የሚቀዳ እንዲሆን የሚሄድ እንዲሆን ለማድረግ ጠንካራ ውክልና ያስፈልገናል። አፍሪካን እንደ አፍሪካ
ህብረቱን ወከል ብቻም ሳይሆን ልክ ሌሎች ሀገራት እንደሚያደርጉት በተናጠል አፍሪካ ውስጥ ያሉ ሀገራት በተለይ ኢትዮጵያን የመሳሰሉ ጠንካራ ሀገራት ራሳቸውን የቻለ ኩልና ማግኔት የሚችሉባቸውን ሁኔታዎች መፍጠር መቻል አለብን ብዬ አስባለሁ። አፍሪካ ሀገር አይደለችም፣ አፍሪካ አህጉር ናት። ብዙ ጠንካራ ህዝቦች ሀገሮች ያሉባት ነችና በቂ ኩልና ላገኘችም ለብዛም ነው በደሉም እየጨመረብን ይሄደው። እነዚህን ዓለም አቀፍ ተቋማት ላይ ያለን ኩልና ደግሞ ለማስፋት ህብረቱ እንዳለ ሆኖ ደግሞ በተናጠል ደግሞ ኢትዮጵያን ሌሎችንም ሀገሮች ጨምሮ ኩልና እንዲያገኙ ማድረግ አለብን። ቀጣናዊ የሆኑ የሰላም የደህንነት የኢኮኖሚ ተቋማቶቻችን እንዲጠነክሩ ጋድን የመሳሰሉ በእኛ ጠንካራ ድጋፍ ያደጉ ግን የሚገባቸው ሚና እስካሁንም ድረስ በደንብ ተዋጥተዋል ለማለት በማያስችል መልኩ ያሉ ተቋማቶች ደግሞ መሰረታቸው መጠንከር አለበት። የትምህርት ተቋሞቻችን በቀደሙት መንግስታቶቻችን የጀመሩትን ጅምር የማካሄድ የማስፈጸም አፍሪካን የሚወክሉ ትልልቅ ተቋማት አዲስ አበባ ዩኒቨርሲቲ ውስጥ በተወሰነ መልኩ አለ። ሌሎችም ተቋማቶቻችን በማድረግ አፍሪካውያን የሚመጡባት የአፍሪካ ጉዳዮች በትምህርት የሚሰጥባት ነገ አፍሪካን የሚያሳድጉ ለአፍሪካ የሚከራከሩ ለአፍሪካ ዋስጠበቃ የሚሆኑ መሪዎች ባለሙያዎች የሚፈሩበት ተቋማቶች እንዲኖሩን ያስፈልጋልና እዚህ ላይ ጠንካራ ስራ መስራት አለብን ብዬ አስባለሁ። በአዲስ አበባ ዩኒቨርሲቲ የአፍሪካና እስያ ጥናትና ምርምር ማዕከል መምህር ዶክተር ሳሙኤል ተፈራ ስቱዲዮ መጥተው ለሰጡን መልካም ማብራሪያ አመሰግናለሁ። መልካም ቀን። በጣም አድርጌ አመሰግናለሁ። ተመልካቾቻችን፣ የኢቲቪ አራት ማዕዘን ዜናዎቻችን ይቀጥላሉ። አሁን በአፍሪካ ህብረት ወዳለን ጊዜያዊ ስቱዲዮ መራቸዋለሁ። ተስፋዬ ጫኔ ይጠብቃቸዋል። ተስፋዬ፣ ወደ አንተ መልሸዋለሁ። አመሰግናለሁ አልጋነሽ። ተመልካቾች፣ እዚህ አፍሪካ ህብረት ከሚገኘው ጊዜያዊ ስቱዲዮአችን ዜናዎቻችን ይቀጥላሉ። ከአፍታ በኋላ ስንመለስ ብርሃን ዘኢትዮጵያ በሚለው የቅጽል ስም መጠሪያቸው ስለሚታወቁትና ከአድዋ ድል ጋር ቀጥተኛ የሆነ ግንኙነት ስላላቸው እቴጌ ጣይቱ የምንላችሁ ይኖረናል። እንቀጥላለን። በ1955 ዓ ም ኢትዮጵያ አዲስ አበባ የአፍሪካ አንድነት ጉባኤን ስታካሄድ ከ130 በላይ መኪኖችን አዘጋጅታ ነበር። 2000 ሰዎችን የሚያስተናግዱ ሆቴሎችም ተሰርተው እንደነበር የታሪክ ድርሳናት ይነግሩናል። በአጼ ኃይለሥላሴ ዘመን ወደ ኋላ መለስ ብለን ወቅቱ ምን እንደሚመስልና ከአቀባበሉ እስከ ጉባኤው የነበረውን ሂደት ባልደረባችን መቅደላዊት ደረጀ ልታስታውሰን ነው። እንደሚከተለን ይቀርባል። ጊዜው 1955 ዓ ም ቦታው ሽሙንሙኗ አዲስ አበባ ውስጥ አፍሪካውያን አንድነታቸውን የሚያጸኑበት የሚያጠነክሩባቸውን ውይይቶች ለማካሄድ በመሪዎቻቸው ተወክለው ተገኙ። በጊዜውም የወቅቱ የኢትዮጵያ መሪ ግርማዊ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ እንግዶቹን ራሳቸው ተቀብለው ቤታችን ቤታችሁ ይሁን፣ እንኳን ደህና መጣችሁ አሏቸው። የወቅቱ የጋና ፕሬዝዳንት ኳሚ ንክሩማ ከአውሮፕላን ወርደው አቀባበል እንደተደረገላቸው አፍሪካዊ አንድነትን እናጠንክር ሲሉ ንግግር አደረጉ። በዚህ በታሪካዊ ቀን እዚህ አዲስ አበባ በመሆኔ ደስ ብሎኛል። ለግርማዊ ንጉሠ ነገሥትና በዚህ በጥንታዊ መናገሻ ከተማ ለተሰበሰቡት የአፍሪካ መንግስታት መሪዎች ለእኛ ለአፍሪካውያን ታሪካዊ በሆነች ዕለት የጋና መንግስትና ህዝቡ የላከላቸውን ተስፋዎችና የወንድምነት ሰላምታቸውን ይዤ መጥቻለሁ። ዓላማችን የአፍሪካውያን ህብረት ነው። ይህም ጊዜ ባለመኖሩ ነገ ሳይሆን አሁን ነው። ለዚሁ የመሪዎች ጉባኤም አዲስ አበባ ተዋበች። መንገዶቿም በሀገራት ሰንደቅ ዓላማ አጌጡ። እንግዶችን ለመቀበል ከ130 በላይ መኪኖች ለመሪዎቹና ለተከታዮቻቸው ማመላለሻ ተዘጋጁ። የእንግዶቹ ቆይታ እንዲያምርም 2000 ሰው የሚያስተናግዱ ሆቴሎች ተሰሩ። የስብሰባው ዕለትም ግርማዊ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ልዑል መርዕድ አዝማች አስፋ ወሰንን አስከትለው ወደ አዳራሹ ገቡ። አዳራሹም በመሪዎች ምስል አሸብርቆ ነበር። እንደ ሊቀመንበርነታቸውም ንጉሠ ነገሥት ኃይለ ሥላሴ የጉባኤውን መክፈቻ ንግግር አደረጉ። እኛ አፍሪካውያን በአሁኑ ጊዜ በዓለም ላይ የተለየ ስፍራ ይዘናል። ብዙ መቶ ዓመታቶች በጭቆና በባርነት የኖርን በመሆናችን ማናቸውም ሕዝብ ነፃ ሆኖ ሊኖር ይገባዋል ብሎ ለመከራከር ከእኛ የበለጠ ሊኖር አይችልም።
إني أفريقيان بزمتو أمتات دانينة النام بتتنفجن يقوين سلهون نزاري تككلن يا دانينة النام بتكلن نمساتشن بمن الناس سما بتيزي لنسما النشلال يكني أجزاز بمسارتو يتساسات أصاب سلهونا كالم لاين دي وقدات بكان الناس بالن የኒኩሌር ሙከራ የመሳሪያሽ ቅድድም ሁሉን የሚችለው ፈጣሪያችን ጥበብና አስተዋይነት እንዲሰጠን እናምናዋለን እንመለዋለን። በመቀጠልም መሪዎቹ በቀደም ተከተላቸው ንግግር አደረጉ። ለአፍሪካም መከሩ። ስለ አፍሪካ እቅድ ነደፉ። እኛው ለኛው በማለትም ጉዟቸው ዘመናትን ይሻገር ዘንድ ተለሙ። መሪዎቹ በኢትዮጵያ የመስተንግዶ በታላቁ ቤተ መንግስት ማዕድም ተቋድሰው ነበር። የአፍሪካ የመሪዎች ጉባኤ በየዘመናቱ አጀንዳዎችን ያሰፋ በቁመናም ገዝፎ ዛሬም ቀጥሏል። በአፍሪካ ህብረት መስራታ ትልቅ ሚና የነበራት ኢትዮጵያ የህብረቱን ህብረ ዝማሬና ሰንደቅ ዓላማንም በልጆቿ በኩላ በርክታለች። የአፍሪካ ህብረት ህብረ ዝማሬ በባለቅኔው ሎሬት ጸጋዬ ገብረ መድህን ሲደረስ ሰንደቅ ዓላማው ደግሞ በጥበብ የሰራው ኢትዮጵያዊው ያደሳ ቦጂያ ነው። ሪፖርተራችን ሜሮን ብረዳ በዚህ ዙሪያ ተጨማሪ ዘገባ አላት እንከታተለው። proud to be african ወይ በቀጥተኛ ትርጓሜው አፍሪካዊ በመሆን ይኮራል የሚል ይዘት አለው። የአፍሪካ ህብረት ህብረ ዝማሬ የአፍሪካ አንድነት ድርጅት ከተቋቋመ ከ23 አመታት በኋላ የተቀመረው ይህ አህጉራዊ ህብረ ዝማሬ ባለቤትነቱ የኢትዮጵያዊ ባለቅኔ የሎሬት ጸጋዬ ገብረ መድህን ነው። ታዲያ ከአፍሪካ አንድነት ድርጅት ጀምሮ አሁንም ከአፍሪካ ህብረት ጋር አብሮ ዘመናትን የተሻገረው ይህ ዝማሬ አፍሪካ ልጆቿ የባርነት ቀንበርን ሰብረው ለመጣል ያደረጉትን ትግል ነጻነታቸውን ለመቀዳጀት ያደረጉትን ተጋድሎና ውጤቱን ጨምሮ ተስፋን አንድነትን ፍትህንና ትብብርን የሚያወሱ ስንኞችንም በውስጡ ይዟል። በጋራ ሆነን ለነጻነታችን ስንል ያሸነፍናቸውን ድሎች በጋራ እናክብር አንድነታችንንም ለማስጠበቅና ከፍ ለማለት ያለስስት ራሳችንን እንስጥ ይያለ አፍሪካውያን ለነጻነታቸው በጋራ እንዲቆሙ የሚመክረው ግጥም አፍሪካውያን አህጉራቸውን የህይወት ዛፍ ለማድረግም እንዲተጉና እንዲተባበሩ የሚያሳስባል። ያንድነት ጣፈንታቸው የሚወሰነው ዘለቂታ ያለው ሰላምና ፍትህ በመድር ሲሰፍን እንደሆነ በመገንዘብም ለዚህ ደግሞ ጠንካራ ተሰሰርን መፍጠር እንደሚጠበቅባቸውም ግጥም ይመክራል። አፍሪካ ከሰው ዘር መገኛነቷን ባሻገር የበርካታ ባህል መገኛናትና የውብ ባህሏ አብቦ እንዲታይም የልጆቿ ጥረት አስፈላጊ ስለመሆኑ ያነሳ ዘመናትን ተሻግሯል። የአፍሪካ አንድነት ድርጅትን ማቋቋምን ጨምሮ የህብረቱን ዝማሬ ያበረከተችው ኢትዮጵያ የህብረቱን መለያ ቢሆን በጥበበኞቿ ልጆቹ በኩል ለህብረቱ አበርክታለች። የአፍሪካ አንድነት ድርጅት ወደ አፍሪካ ህብረት ከተዛወረ በኋላ ድርጅቱ አዲስ መለያ ያስፈልገው ነበርና ህብረቱ ሊወክል የሚችል መለያ ሰንደቅ ነድፎ የሚያመጡ ባለሙያዎችን ያወዳድራል። በዚህ ውድድር ሂደትም ከ19 የአፍሪካ ሀገራት የተውጣጡ 106 የስዕል ጥበብ ያላቸው ባለሙያዎችም ተሳታፊ ነበሩ። ይሁንና የህብረቱን አባል ቀልብ የሳበው ንድፍ ግን የኢትዮጵያዊው የስዕልና ግራፊክስ ንድፍ ባለሙያ ያደሳ ቦጂያ ንድፍ ነበር። የህብረቱ ሰንደቅ ዓላማ በውስጡ ሶስት ቀለማትን ማቅፎ ይዟል። አረንጓዴ፣ ነጭና ወርቃማ ቀለማትን። አረንጓዴው ቀለም የአፍሪካን ተስፋ ሲያመለክት፣ በወርቃማ ቀለማት የተሳሉ 53 ኮከቦች ደግሞ ቁጥራቸው የአፍሪካ ህብረት አባል ሀገራትን፣ ቀለማቸው ደግሞ አፍሪካ ያላትን ሀብት ይገልጻሉ። እንደ ፀሐይ ጨረር የፈነጠቀው ነጩ ቀለም ደግሞ የአፍሪካን ንጹህነትና አፍሪካውያን ከመላው የዓለም ሀገራት ጋር እውነተኛ ወዳጅነትን እንደሚሹ የሚገልጽ ነው። ታዲያ የነዚህ ህብረቱን በመመስረት ብቻ ያለቆመው የኢትዮጵያውያን አሻራ በህብረቱ ሰንደቅና ህብረ ዝማሬ ቀጥሎና የህብረቱ ድምቀቱ ነው። ዛሬም ድረስ በህብረቱ አባል ሀገራት አደባባዮች ሰንደቆቻቸው ሲውለበለቡና መዝሙሮቻቸው አፍሪካን ሲያወሱ ዘመናትን ተሻግረው ዛሬ ላይ ደርሰዋል። ተመልካቾች 37ኛው አፍሪካ ህብረት የመሪዎች ጉባኤን የተመለከቱ ዜናዎቻችን እዚህ አፍሪካ ህብረት ከሚገኘው ጊዜያዊ ስቱዲዮአችን አሁንም ይቀጥላሉ። የበለጸገች ሰላም የሰፈነባትና ሀገራት በትብብር የሚሰሩባትን አህጉር ለማድረግ
አፍሪካ አጀንዳ 2063ን ይፋ ካደረገች 10 አመታት ተቆጥረዋል። በእነዚህ አመታት ታዳ ሀገሪቱ በብዙ ዘርፎች ለውጥ ማምጣት ቢሳናትም የተሻለ አፈጻጸም የነበራቸው የአጀንዳው ቅሮችም ተካተዋል። ለመታሰቢያ ደረጀ ለመሆኑ የትኞቹ ዘርፎች በጎ ጅማሮ ታየባቸው የትኞቹ ደግሞ በ10 አመታት ውስጥ ስኬታማ አልሆኑም የሚለውን እንደሚከተለው በጥንቅሯ ታስቃኝናለች። አፍሪካ የበለጸገች ሰላም የሰፈነባትና ሀገራት በትብብር የሚሰሩባት አህጉርን ለመፍጠር አጀንዳ 2063 የህብረቱ 50ኛ አመት የምስረታ በዓል ሲከበር ይፋ ተደረገ። እንደ አውሮፓውያኑ የዘመን ቀመር 2013 ላይ ይፋ የተደረገው የ50 አመታት እቅድ ታዲያ አሁን ላይ የመጀመሪያዎቹን 10 አመታት አጠናቋል። እነዚህ 10 አመታት ታዲያ አህጉሪቱ አሳካቸዋለሁ ካለቻቸው አብዛኞቹ እቅዶች ውስጥ ወደ ኋላ የተንሸራተተችባቸው በተወሰኑት ደግሞ ተስፋ ሰጪ ለውጦችን ያስመዘገበችበት ሆኖ አልፏል። አጀንዳ 2063 ከያዛቸው ዋና ዋና እቅዶች ውስጥ አንዱ ለምሳሌ ለዜጎች የስራ እድልን ፈጠራ ነው። በዚህ ረገድ እቅዱ ይፋ ሲደረግ የዛሬ 10 አመት ማለት ነው የነበረው የአህጉሪቱ የስራ አጥ ቁጥር 27.6 በመቶ ነበር። አሁን ላይ ይህን ቁጥር ስንመለከተው ወደ 41.6 በመቶ ከፍ ብሏል። እንደ አውሮፓውያኑ የዘመን አቆጣጠር በ2035 ደግሞ አፍሪካ መስራት የሚችለው ዜጋ ቁጥር 450 ሚሊዮን ቢሆንም የሚኖረው የስራ እድል ግን 100 ሚሊዮን ብቻ እንደሚሆን የዘርፉ የቅድመ ትንበያ መረጃዎች ያመለክታሉ። ሌላ ዋና አጀንዳ የአፍሪካውያንን የምግብ ዋስትና ማረጋገጥ የሚለው ነው። በአሁኑ ሰዓት 282 ሚሊዮን ሰዎች የተመጣጠነ ምግብ ያላገኙ ናቸው፣ አፍሪካ ውስጥ ማለት ነው። ከ150 ሚሊዮን በላይ ሰዎች ደግሞ የረሃብ አደጋ ተጋርጦባቸዋል። ሌላውና ዋነኛው የሰላምና ጸጥታ ጉዳይ ነው። የአፍሪካ ትልቁ ጠፍሮ የያዛት ችግሯ ነው ማለት ይቻላል። የመሳሪያ ድምፅ የማይሰማባት አፍሪካን ለመፍጠር ጠንከር ያለ እቅድ ቢያዝም በሸኘነው የአውሮፓውያኑ 2023 ብቻ አህጉሪቱ ከ35 በላይ ግጭቶችን አስተናግዳለች። እነዚህ ግጭቶች ደግሞ 40 ሚሊዮን የሚሆኑ ዜጎች ከቤታቸው ከቀያቸው እንዲፈናቀሉ አድርጓቸዋል። ይህ ቁጥር የዛሬ 8 ዓመት ከነበረው የተፈናቃይ ቁጥር ጋር ሲነጻጸር በእጥፍ የጨመረ ስለመሆኑ መረጃዎች ያሳያሉ። ሊቢያ፣ ሱዳን፣ ደቡብ ሱዳን፣ ቻድ፣ ማሊ፣ ማዕከላዊ አፍሪካ ሪፐብሊክ፣ ሞዛምቢክ፣ ኢትዮጵያ፣ ካሜሮን፣ ሶማሊያ ባለፉት 10 ዓመታት ጦርነትን ካስተናገዱ ሀገራት ውስጥ የሚጠቀሱት ሀገራት ናቸው። ከአፍሪካ ግጭትን ማጥፋት የሚለውን አንዷን ብቻ እንኳ አስፓይሬሽን ወይም ፍላጎት ወስደሽ ብታዩ ከ2013 እስካሁን ድረስ አፍሪካ ውስጥ በየቦታው ጦርነት ታያለሽ። ስለዚህ ይሄ አጀንዳ ክፍተት አለበት ማለት ነው። ሲቀጥል ረሃብን ማጥፋት የሚለውም አንዱ የአጀንዳው አካል ነው። አፍሪካን ደግሞ በተሻለ ቦታ ላይ ማድረስ የሚለውም አንዱ ሆኖ እያለ እነዚህ ሁኔታዎች ግን እየተባባሱ እየመጡ ነው። ስለዚህ አጀንዳው ምን ያህል ሰርቷል? አጀንዳ 2063 ምንም እንኳን በመጀመሪያው 10 ዓመት በብዙ ዘርፎች ለውጥ ባያመጣም ተስፋ ሰጪ ጅምሮችም የታዩበት ነበር። ለምሳሌ በቱሪዝም ዘርፍ መነቃቃቶች ታይተዋል። ምንም እንኳን የኮቪድ ወረርሽኝ ዘርፉ ላይ ጫና ቢያሳድርም በአሁኑ ሰዓት 87 ከመቶ ማገገም የቻለ ዘርፍ ነው። እንደ አውሮፓውያኑ አቆጣጠር በ2021 የነበረው የቱሪዝም እንቅስቃሴንም ስንመለከት ከአንድ ዓመት በኋላ በ51 በመቶ ጨምሯል። የዘርፉን አበርክቶ በማሳያነት ለማንሳት ያህል ከኮቪድ በፊት 2019 ላይ ማለት ነው አህጉሪቱ 186 ቢሊዮን ዶላር ገቢን ከቱሪዝም ዘርፉ አግኝታለች። ሌላው ያለፉት 10 ዓመታት ሀገራት በተለያዩ መስኮች በጋራ ለመስራት ትብብር የፈጠሩበትና ግዙፍ ፕሮጀክቶችም የተጀመሩበት ነበር። ኢትዮጵያ ውስጥ በነበረው ግጭት የአፍሪካ ህብረቱ ሚጋና አባል ሀገራት በሽምግልና ያቀረቧቸው ሽምግልናቸው በተወሰነ መልኩ ሰርተዋል ማለት ነው። ፒስ አምጥተዋል። ኮሚኒኬሽን መረብ በኢንተርኔት በማስፋፋት ረገድ ትልቅ የባቡር ሀዲዶች ወይም ሜጋ ፕሮጀክቶች ምናምን ተጀምረዋል። እነሱ አሁን እነዚህ መልካም ጅማሮ ናቸው ማለት ነው። ሌላው ምንድን ነው? አንድ የሚያደርጋት አፍሪካን የስፔስ ሳይንስ በማጠናከር እየቀጠሉ ነው። አሁን እየሰሩ ነው። የሳውዝ አፍሪካው ከኢትዮጵያው ከቱኒዚያው እንደዚህ አይነት ነገር ኮኔክሽን አላቸው። እነዚህ ሜጋ ፕሮጀክቶች ኤርላይንስ፣ በኤርላይንስ ማገናኘት አህጉሪቱን አሁን እነሱ ጥሩ ጥሩ ጅማሮች የተሰሩባቸው ናቸው። በአስፋልት መንገድ ማገናኘት ለምሳሌ ከዚህ ኬንያ ያልቋል። አጀንዳ 2063 የመጀመሪያውን 10 ዓመት አጠናቆ አሁን ወደ ሁለተኛው ምዕራፍ ተሸጋግሯል። ታሪክ የሚቀይሩና አሉታዊ ግምቶችን የሚሽሩ የውሳኔ ተግባራት ደግሞ አሁንም የአህጉሪቱ የቤት ስራ ሆኖ ይቀጥላል። የአጼ ምኒልክ ስም ሲነሳ የእርሳቸውም ስም አብሮ ይነሳል። ኢትዮጵያ ወራሪውን የፋሽስት ኢጣሊያ ጦር በአድዋ ተራሮች ስር ድል ስታደርግ የእርሳቸው ሚና ከፍተኛ ነበር።
እኚህ ሰው እቴጌ ጣይቱ በጥል ይሰኛሉ። ብርሃን ዘኢትዮጵያ በሚለው የቅጽል ስም መጠሪያቸው የሚታወቁት እቴጌ ጣይቱ ህይወታቸው ያለፈው በየካቲቶር 1910 ልክ በዚህ ሳምንት ነበር። የዛሬው የሳምንቱን በታሪክ ዘገባችን የኚህን ጀግና ሴት ታሪክ እና ገድል ባጭሩ ያስቃኘናል። አሚር ጌቱ እንደሚከተል ያቀርባል። ለኢትዮጵያ የሴቶች የኃይል ተርጓሚ የነበሩና በበሳል አመራርነታቸውም የሚታወቁ ጀግና ሴት ነበሩ በማለት የታሪክ ምሁራን ይገልጿቸዋል። ከ20 ዓመታት በላይ በዘለቀው የንግስና ዘመናቸው የመላ አፍሪካውያን የድል አርማ በሆነው በአድዋ ጦርነት የተሳተፉና ለድሉ መገኘትም ወሳኝ ሚና የተጫወቱ አርበኛ አንስት ናቸው። እቴጌ ጣይቱ ብጡል ብርሃን ዘኢትዮጵያ። እቴጌ ጣይቱ በኢትዮጵያ አቆጣጠር በ1832 ዓመተ ምህረት ተወለዱ። በ10 ዓመታቸው ገደማ ትዳር እንደያዙም ይነገራል። በወቅቱ ሴቶችን በለጋ ዕድሜያቸው መዳር የተለመደ ነበር። ጣይቱ ገና በለጋ ዕድሜያቸው ልዩ የሚያደርጓቸው ብዙ ታሪኮች እንደነበሩ የታሪክ ድርሳናት ያወሳሉ። ገና ልጅ ሳሉም ቀጣዩዋ የኢትዮጵያ እቴጌ እርሳቸው እንደሚሆኑ የሰሙት ትንቢት እንደነበርም ይነገራል። ይህ አጋጣሚ ታዲያ ከንጉስ ምኒልክ ጋር እንዲገናኙ ምክንያት መሆኑን ነው የታሪክ ምሁራን የሚናገሩት። ጣይቱ ከንጉስ ምኒልክ ጋር ሲገናኙ ባለሀብትና በማህበረሰቡ ዘንድም የተከበሩ ሴት ነበሩ። በወቅቱ ምኒልክን የማረካቸው ይህ ሳይሆን እንዳልቀረ የታሪክ ምሁራን ይገልጻሉ። ምኒልክ ስልጣን ለመቆጣጠር ከሌሎች ነገስታት የበላይ ለመሆንና ንጉሰ ነገስት ለመባል የወሎና የሰሜን ገዢ ከነበሩት የጣይቱ ቤተሰቦች ድጋፍ ያስፈልጋቸው ነበር። ከእቴጌ ጣይቱ ጋር በትዳር መተሳሰራቸው ደግሞ ትግራይን በእጃቸው ለማስገባት እንደጠቀማቸው የታሪክ ምሁራን ይገልጻሉ። ምኒልክ ዳግማዊ አጼ ምኒልክ ሆኖ ሲሰየሙ አዲስቷን ኢትዮጵያ ቅርጽ በማስያዝ ጣይቱ የነበራቸው ሚና የጎላ ነበር። እቴጌ ጣይቱ ለምኒልክ ወታደራዊ ስልት ምርኩዛቸው ነበሩ ብሎ ማለት ይቻላል። ጣይቱ በአብዛኞቹ የፖለቲካ ውሳኔዎች ውስጥም ተሳትፈዋል። ከምኒልክ ጋርም ወደ ጦር ግንባር ዘምተዋል። ለዚህም ነው እቴጌ ጣይቱ ብዙውን ጊዜ ከምኒልክ ጎን የነበሩ ጠንካራ ሴት ሆነው የሚታወሱት። አጼ ምኒልክ ንጉሠ ነገሥት ከሆኑ በኋላም ጣሊያኖች ኢትዮጵያን በቅኝ አገዛዝ ስር ሊጥላት የሚችለውን የውጫሌውን ስምምነት ቀረጹ። ታዲያ የፋሽስት ጣሊያን እቅድ ለማክሸፍ እቴጌ ጣይቱ ከፍተኛ ሚና እንደነበራቸው ይነገራል። ጣይቱ ከምኒልክ ጋር ጣሊያኖችን ለመዋጋት ወደ አድዋም ዘምተዋል። እንደ ታሪክ ምሁራን ዘገባ በጦርነቱ የጣይቱ ብልህነት የተሞላበት የጦር ስልት ጣሊያኖችን ድል ለማድረግ እንደረዳ ይነገራል። እቴጌ ጣይቱና አጼ ምኒልክ ኢትዮጵያን ለ24 ዓመታት አስተዳድረዋል። በመጨረሻው ዓመት ምኒልክ በመታመማቸው የተነሳ ሁሉንም ኃላፊነት ይወስዱ የነበሩት እቴጌ ጣይቱ ነበሩ። ጣይቱ የኢትዮጵያን መዲና አዲስ አበባ ብለው የሰየሙ ሰው ናቸው። እቴጌ ጣይቱ ብጡል ብርሃን ዘኢትዮጵያ ተብለውም ይጠሩ ነበር። ተመልካቾች በአሁኑ ሰዓት የኮንጎ ሪፐብሊክ ፕሬዝዳንት 37ኛውን የአፍሪካ ህብረት የመሪዎች ጉባኤ ለመሳተፍ ቦሌ ዓለም አቀፍ አውሮፕላን ማረፊያ ደርሰዋል። የተወሰነ ተንቀሳቃሽ ምስል ተከታትለን እንመለስ።
ተመልካቾች 37ኛውን የአፍሪካ ህብረት የመሪዎች ጉባኤ ነገና ከነገ በስቲያ የሚካሄደው ምክንያት በማድረግ ከዚህ ከኤዩ ዋና ግቢ በቀጥታ ስርጭት ወደ እናንተ ሲደርሱ የነበሩ ዜናዎቻችን እነዚህ መስሉ ነበር። ወደ ዋናው ስቱዲዮ ካልጋነሽ ጋር ቆይታ ወደምታደርጉባቸው ዜናዎች እናልፋለን። ተስፋይ ጫኔ ነበርኩ። ሰናይ ጊዜ ይሁንላችሁ። አልጋነሽ ወደ አንቺ። አመሰግናለሁ ተስፋይ። ተመልካቾቻችን የአፍሪካ ጉዳዮቻችን አሁንም ይቀጥላሉ። ቀደም ሲል ተከታተሉት እንደነበረ የተለያዩ የአፍሪካ ህብረት ሀገራት መሪዎች አሁንም ወደ አዲስ አበባ መግባታቸውን ቀጥሏል። ከዚህ ከአፍሪካ ጉዳይ ሳንወጣ በ2023 በአፍሪካ ትምህርት ቤቶች ላይ የተሰነዘሩ ጥቃቶች 20% ከፍ ማለታቸውን ሴቭ ዘ ችልድረን አስታውቋል። ዘማሪል መንግስቱ በዚህ ጉዳይ ላይ ተጨማሪ ዘገባ አለው። በፈረንጆቹ በ2023 በአፍሪካ ትምህርት ቤቶች ላይ የሚሰነዘሩ ጥቃቶች በ20% ከፍ ብሏል ሲል የዓለም አቀፉ የህፃናት አድን ድርጅት የሆነው ሴቭ ዘ ችልድረን በመግለጫው አሳውቋል። በአዲስ አበባ ነገ በሚካሄደው 37ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ እንደሚለቀቅ የሚጠበቀው የህፃናት አድን ድርጅቱ መግለጫ በትምህርት ቤቶች መምህራንና ተማሪዎች ላይ እየደረሰ ያለው ጥቃት በአስደናቂ ሁኔታ መጨመሩን ያሳያል። ድርጅቱ በመግለጫውም በአፍሪካ ህብረት ሀገራት ውስጥ ወደ 411 የሚደርሱ ትምህርት ቤቶች ላይ ጥቃቶች እንደተፈጸመባቸው በሪፖርቱ ጠቁሟል። ከጥቃቶቹ መካከል በሰው አልባ አውሮፕላን ወይም በድሮን እንዲሁም በአስለቃሽ ጭስ እንደተደረጉ የገለጸው ሪፖርቱ በጥቃቶቹም የመጀመሪያ ደረጃ ትምህርት ቤት አስተማሪዎች እንደተገደሉና ከሚያደርጉት ስብሰባም እንዲበተኑ መገደዳቸውን ገልጿል። አብዛኞቹ ጥቃቶችም የተፈጸሙት በናይጄሪያ 89፣ በሱዳን ደግሞ 55 ናቸው ያለው መግለጫው ትምህርት ቤቶችም ለውትድርና ማሰልጠኛና በግጭት ለተፈናቀሉ ቤተሰቦች ለማስጠለል ጥቅም ላይ እንደዋሉም ገልጿል። የህብረቱ መሪዎችም በአፍሪካ ዘላቂነት ያለው ትምህርት ስርዓትን ለመዘርጋት አካታች ያልተቋረጠና ጥራትና ተደራሽነቱ የተረጋገጠ ትምህርት ለህፃናት ተደራሽ ለማድረግ ቁርጠኛ ሊሆኑ ይገባል ሲልም በመግለጫው ምክር ሐሳቡን አስቀምጧል። ድርጅቱ አክሎም የህፃናት አድን ድርጅቱ መተዳደሪያ አዋጅ ላይ የተቀመጠውን ተማሪዎች መምህራን ትምህርት ቤቶችና ዩኒቨርሲቲዎች ከጥቃትና ከግጭት እንዲሁም ከአስከፊ ሁኔታዎች መጠበቅ አለባቸው የሚለውን ስምምነት ያልፈረሙ የአፍሪካ ህብረት ሀገራት እንዲፈርሙ ሲልም ጥሪውን አቅርቧል። ዘውትር አርብ ከምሽት 12 ሰዓት እስከ ምሽት 3 ሰዓት የሚዘልቀው የኢቲቪ አመሻሽ የካቲት 8 ዝግጅት የተለያዩ ጥንቅሮችን ይዟል። በሳምንታዊ ዳሳችን በኢትዮጵያ የተከናወኑ አበይት ማህበራዊ ፖለቲካዊና ኢኮኖሚያዊ ጉዳዮችን እናስቀኛችኋለን። የተሳሳቱ መረጃዎችን የምናጋልጥበት ዝግጅትም አለን። በጉልት ዝግጅታችን ስለ አፍሪካ አልባሳት ግብይት የምንነግራችሁ ይኖራል። በጉብዝና ወራታቸው ሀገርን ህዝብን ያገለገሉ ያልተዘመረላቸው ጀግኖችን ደግሞ በሰው አለቀን ብራችን እናስቀኛችኋለን። የኢቲቪ ማህደር ዝግጅታችን ጸሐፊ ትዛዝ አክሊሉ ሀብተወልድን ይዘክራል። የኢቲቪ አመሻሽ አጀንዳ ዜና 37ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ትኩረቱን አድርጓል። በሪፖርተር ብሎ ከአፍሪካ ህብረት የምሽት ድባብን እናስቀኛችኋለን። በዓለም አቀፍ ዘገባችን የአፍሪካ ህብረት ጉባኤን በትንታኔ እንመለከተዋለን። በካፋ ዞን ለትንሽ ብር ሰው ገድለዋል። በዘረፉት ብር ልክ የጽኑ እስራት ቅጣትም ተጥሎባቸዋል። ምን ወንጀል ፈጸሙ? ምንስ ተቀጡ? በህግ ሚዛን ጉዳያችን ይሸፈናል። የማህበራዊ ሚዲያ ቅኝት፣ ሳይንስና ቴክኖሎጂ፣ የድንቃ ድንቅ ዘገባ እንዲሁም ስፖርትና ጥበባት ሰዓታቸውን ጠብቀው ይቀርባሉ። ኢቲቪ አመሻሽ አዳዲስና ወቅታዊ መረጃዎችን አካቶ ሰለሞን ኃይለ ኢየሱስና መታሰቢያ ደረጀ ጋር ምሽት 12 ሰዓት ይጠብቃቸዋል። የኢቲቪ አራት ማዕዘን ዜናዎቻችን አሁንም ቀጥለዋል። ተመልካቾቻችን የአራት ማዕዘን አበይት ጉዳዮችን በድጋሚ እናስታውሳችሁ። በ37ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ለመሳተፍ የህብረቱ አባል ሀገራት መሪዎች አዲስ አበባ መግባታቸውን ቀጥለዋል። በ37ኛው የአፍሪካ ህብረት የመሪዎች ጉባኤ ኢትዮጵያ ዲፕሎማሲያዊ ግንኙነቷን የምታጠናክርበት እንደሚሆን የመንግስት ኮሚኒኬሽን አገልግሎት ገለጸ። በ2023 በአፍሪካ በትምህርት ቤቶች ላይ የተሰነዘሩ ጥቃቶች በ20% ከፍ ማለታቸውን ሴቭ ዘ ችልድረን አስታወቀ።
በትግራይ ክልል በተፈጠረና በሰው ሰራሽ ምክንያቶች የተፈጠረውን ድርቅ ለመክታት አፋጣኝ ርብርብ እንደሚያስፈልግ ተገለጸ። በህዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ኮሚቴ በትግራይ ክልል ያደረገውን ምልከታ አስመልክቶ መግለጫ ሰጥቷል። ሰለሞን ከበደ ዝርዝራለሁ። በትግራይ ክልል ላለፉት 3 አመታት የተከሰተውን የዝናብ እጥረትና የሰሜኑን ጦርነት ተከትሎ ድርቅና ሌሎች ማህበራዊ ቀውሶች መስተዋላቸው ሲገለጽ ቆይቷል። ይህን ተከትሎ በህዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ቋሚ ኮሚቴ የክልሉን አመራር የተለያዩ የማህበረሰብ ክፍሎችንና ገለልተኛ አካላትን ማነጋገራቸውን ገልጸው ያሉትን ችግሮች በአካል ለመመልከት ችለናል ብለዋል። 3 አካላቶችን አነጋግረናል። አንደኛ አመራሩን አነጋግረናል። ከያካሉ እስከ ክልል ያለው አመራር አነጋግረናል። ሁለተኛ ተጎጂው ማህበረሰብ በአካል አይተናል። ሶስተኛ ከአመራርም ከተጎጂው ውጭ ገለልተኛ ያለው አካል አነጋግረናል። ከነኚህ ሶስቱ ያገኘናቸውን ውጤቶች ትራንግሌት አድርገናል። በመልከታቸውም በክልሉ በተፈጠረውና በሰው ሰራሽ ድርቅ ምክንያት የተጎዱና ከተለያዩ አካባቢዎች ተፈናቅለው በመጠለያ ጣቢያ የሚገኙ ዜጎችን እንዳነጋገሩ ገልጸው በአፋጣኝ ድጋፍና መፍትሄ ሊሰጣቸው ይገባል ብለዋል። በተለይም እንደርታ ወረዳ ውስጥ በድርቅ በውሃ ጦትና በድርቁ የተነሳ በሰውና በከብት እንዲሁም በጽዋት ላይ ደረሰው ሁኔታ ለመመልከት ይችላል ማለት ነው። በተጨማሪም ከልዩ ልዩ አካባቢዎች ተፈናቅለው በየመጠለያ ጣቢያ ከሚገኙት ዜጎቻችን ውስጥ በመቀሌ አካባቢ የተጠለሉ የተወሰኑትን ለማየት ይችላል። ክልሉ ለብቻው ችግሮቹን መቅረፍ አይችልም የተባለ ሲሆን መላው ኢትዮጵያውያን የፌደራል መንግስትና የውጭ እርዳታ ድርጅቶች ድጋፍ ማድረግ እንዳለባቸውም ቋሚ ኮሚቴው ምክረ ሐሳቡን ሰጥቷል። አሁንም እናስተላልፈው መልእክት ሁለቱ የክልል መንግስትም የፌደራል መንግስትም ይሄንን ችግር ለመቋቋም የተቋቋሙ ተቋማትም ጥረት ያደርጉ ነው። ጥረታቸውን ይበልጥ ማጠናከር አለባቸው። ይሄን ጥረት የኢትዮጵያ ህዝብ ማገዝ አለበት ነው። ሲቪል ሶሳይቲ፣ የእምነት ተቋማት፣ የተለያዩ አደረጃጀቶች፣ ባለሀብቶች ሁሉም ይህንን ህዝብ ይህን ወገን ለመርዳት ትኩረት ማድረግ አለበት ነው ማለት ነው። ከአፍሪካ ህብረት ሞኒተሪንግ ኮሚቴ ጋር በፕሪቶሪያው የሰላም ስምምነት ዙሪያ መምከራቸውን እንደዚሁም የትራንስፖርት የቴሌና የባንክ መሰል አገልግሎቶች መመለሳቸው መልካም ጅማሮች እንደሆኑ በመግለጫው ተጠቅሷል። ትምህርት ሚኒስቴር በስድስት ወራት የኢንፎርሜሽን ቴክኖሎጂን በ60% ለማሻሻል አቅዶ ምንም ባለመስራቱ በሁለተኛው ግማሽ ዓመት የቅዱ አካል አድርጎ መስራት እንዳለበት ተገለጸ። የትምህርት ጥራትን ለማስጠበቅ የመማሪያ መጻሕፍት ጥራትን መፍታት እንደሚገባም በህዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ አሳስቧል። መሐመድ አልቃድር ዝርዝራለሁ። በህዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ የትምህርት ሚኒስቴርን የስድስት ወራት አፈጻጸም ገምግሟል። ቋሚ ኮሚቴው የመጻሕፍት እጥረት ለመፍታት ሚኒስቴር መስሪያ ቤቱ ምን አደረገ ሲል ጠይቋል። አዲስ ስርዓት ትምህርት ተቀርጾ ወደ ስራ መገባቱ ይታወቃል። ይሁን እንጂ የአጠቃላይ ትምህርት መማሪያ መጻሕፍት ለመማር ማስተማር እጅግ ወሳኝ የትምህርት መሳሪያ ቢሆኑም ለተማሪዎች ሙሉ በሙሉ ማዳረስ አልተቻለም። 32-33 ሚሊዮን ተማሪ ባለበት ሀገር መጽሐፎች ማሳተም ያደር ኢሹ የሆነ ሊሄድ እንደሚችል አውቀን ከኢትዮጵያ ኢንቨስትመንት ሆልዲንግ ጋር በጋራ በመነጋገር ጆይንት ቬንቸር አግሪመንት ውስጥ እየተገባ ነው። ኢንዱስትሪያል ፕሪንቲንግ እዚሁ እንትን አድርገን ከአሁን በኋላ በውጭ ምንዛሪ እጥረት ምክንያት ምናምን የመጽሐፍት ችግር እንዳይኖር በዘላቂነት ሁሉንም የሀገራችንን የመጽሐፍ ፍላጎት የሚያሟላ ትልቅ የፕሪንቲንግ እንትን ወደ አገር እንዲመጣ እየሰራን ነው። ትምህርት ለትውልድ በሚል መሪ ቃል ንቅናቄ በመፍጠር በርካታ የእድሳትና አዳዲስ ትምህርቶችን የመስራት ስራ እየተሰራ እንደሆነ እሱ አበረታች ነው። እንዲሁ ስርዓተ ትምህርት የትምህርት አመራርም ሆነ መምህራን መሰልጠን ይኖርባቸዋል። ስለሆነም
በዚህ ጉዳይ ላይ የትምህርት ሚኒስተር ምን እየሰራ እንዳለ ቢብራራ። በሲቪል ሰርቪስ ሪፎርሙም ከሲቪል ሰርቪስ ኮሚሽን ጋር ባደረግነው ሙይት አንዱ የተነሳው ይሄ በአጠቃላይ የሲቪል ሰርቪሱን በተለይ ግን ከመምህራን ጋር ተያይዞ ያለው የኢንሴንቲቭ ችግር በኋላ ከፍተኛ የሆነ የመምህራን እጥረት ክራይሲስ ውስጥ ከተናል የሚል ፍርሃት አለብን። እሱን ይዘን ምን ማድረግ አለብን የሚለውን ከሲቪል ሰርቪስ ጋር እየተነጋገርን የቋሚ ኮሚቴው ምክትል ሰብሳቢ ዶክተር ቤተልሔም ላቀው ሚኒስትሩ በስድስት ወራት ያከናወናቸው በጎ ተግባራት መኖራቸውን አንስተው ተቋሙ ተከታዮችን ክፍተቶች እንዲያሻሽልም ብለዋል። ትምህርት ቤቶች ከደረጃ በታች እንደሆኑ የአጠቃላይ ትምህርት ኢንስፔክሽን መረጃ ያሳየ ቢሆንም አሁንም መሻሻሉ መሰረታዊ ለውጥ ያመጣ ለመሆኑ በሙያ ተመዝነው ብቃታቸው የተረጋገጠ 10% የከፍተኛ ትምህርት መምህራንን ለማረጋገጥ ታቅዶ አለመፈጸሙን ቋሚ ኮሚቴው በእጥረት የለያቸው ጉዳዮች ናቸው። በቀጣይ በእጥረት የለየናቸውን በእቅድ አካታችሁ ወደፊት አሻሽላችሁ እንደምትቀርቡ ተስፋ አደርጋለሁ። የቋሚ ኮሚቴው ሰብሳቢ ዶክተር ነገሬ ሌንጮ ተቋሙ ሊያተኩር ይገባል ያሉትንም አንስተዋል። በመምህራን በአመራር በትምህርት አመራር ላይ በዳይሬክተሮች ላይ ለውጥ መምጣት አለበት ተብሎ የተሰሩ ላብነት ለማንሳት ያህል እቁና የሚሰጡ ጉዳዮች ነገር ግን በአንድ አመት መፍትሄ የማያገኙ በሂደት ለውጥ ሊያመጡ የሚችሉ እንደሆነ ቋሚ ኮሚቴው ይገነዘባል። ለመንግስትና ለግል ዩኒቨርሲቲዎች በተለይ ከዚህ ኤግዚት ኤግዛም ጋር ታይዞ የተፈጠረውን ልዩነት ጋፑ በጣም ሰፊ ነው። የመንግስት ዩኒቨርሲቲዎች የተሻለ እንዳሳለፉ አይተናል። አሁንም የሚቀራቸው ቢሆንም በአጠቃላይ ስናየው ማለት ነው። የግል ዩኒቨርሲቲዎች ግን ብዙዎቹ ማሳለፍ አልቻሉም። ሁሉም የከፍተኛ ትምህርት ተቋማት አንድ ናቸው ማለት አንችልም። የተሻለ ፕሮፎርም የሚያደርጉ ሀብት እያፈሰሱ የሚሰሩ እንዳሉት ሁሉ እንዲሁ ዝም ብሎ ትርፋቸውን ብቻ የሚያዩት አሉ። ለዛ ነው እኮ ይሄ ችግር የመጣው። በተለይ የሀገር አቀፍ ፈተናው በተቻለ መጠን ምንም ያላሳለፉ ተጠያቂነትን ማስፈን ስለሚያስፈልግ በተለየ ሁኔታ ክትትልና ቁጥጥር በማድረግ የትምህርት ቤት አመራሮችም ትኩረት ሰጥቶ ከዚህ ችግር በሂደት የምንወጣበት ሁኔታ እንዲፈጠር እንፈልጋለን። ቋሚ ኮሚቴው ትምህርት ለትውልድ በሚል ሀገራዊ ንቅናቄ ስራ ተሰርቶ ትምህርት ቤቶች እንዲታደሱ መሆናቸውን በጥንካሬ ያየ ሲሆን ደረጃውን የጠበቀ የትምህርት ምዘና ትምህርት ሚኒስቴር ማዘጋጀቱም የአፈጻጸሙ ጥንካሬዎች መሆናቸው አንስቷል። በ75ኛው የጉጂ ገዳ ስልጣን ርክክብ ስነ ስርዓት የስርዓቱ የተፈጥሮ ህግ በይባዎች ለህዝብ ይፋ ተደረገ። ለትውልድ የሚበጅ ህግ ይቀጥላል፣ የማይበጅ ደግሞ ይሻራል ብሏል የባህል ተመራማሪው ዱቤ አዱላ። ነሞምሳ አድማሱ ተጨማሪ አለው። በትረ ስልጣኑን የሚያስረክበው አባገዳ ጅሎማን ነው። ከሙሉ ቡድናቸው ከዩባዎች የቀድሞ የገዳ አስተዳደር ስርዓት ውስጥ የተሳተፉት ሁሉ ዛሬ ተሰባስበው ከየአካባቢው ተሰባስበው የህግ ድንጋጌውን ይፋ የማድረግ ስነ ስርዓቱን ጀምረዋል። በዚህ የተፈጥሮ ህግ ደግሞ በተለይም የእጽዋት የደን ህግ፣ የገዳ ስርዓት፣ የአስተዳደሩ ህግ ህግ ያልሆኑና ከባህል ውጪ የሆኑትም ደግሞ ሲያወግዙ፣ ህዝቡ በዚህ መንገድ እንዳይሄድ ሲመክሩ፣ እንደዚሁም ይፋ ሲያደርጉ ቆይተዋል። ሀቲ ወዩ፣ አባ ወዩ፣ ላቲ ወዩ፣ ቦኮ ወዩ፣ ላቲ አዳ ቀዲሴር ላጉጂን ገዳ አምቡላሴር ከዳን ሴራ ፊቅ አባሴ ሙቲን ሴራ ፊቅ አባሴ ዩዲ ሴራ ፊቅ አዲሴ ህጎች ከተፈጻሚነት አንጻር ነው የሚታየው። ተፈጻሚነት ሲባል በህብረተሰቡ ውስጥ ምን ለውጥ አመጡ? ጥንት የመጣውን ህግ ነው ይዞ መጡት። ያ ህብረተሰቡ ውስጥ ምን ለውጥ አመጣ? ለህብረተሰቡ በረከት ሰጥቷል ወይ? ጥሩ እድል አስመጥቷል ወይ? ጥሩ እድል ካለው ይቀጥላል፣ ከሌለው ግን በዚህ አሻሽለናል ይላሉ። 74ኛው አባ ገዳ ጅሎማን ነው ከሀርሙፋ ናቸው። አሁን የሚረከቡት ደግሞ ከሮባሌ ነው የሚመረጡት። በትረ ስልጣኑን ለመረከብም ቀናትን እየቆጠሩ ይገኛሉ። በነገራችን ላይ የገዳ ስልጣናቸውን እስከሚረከብ ድረስ ሮባሌዎች አባ ገዳቸው በትረ ስልጣኑን የሚረከብ ማን እንደሆነ አይነገርም፣ በምስጢር የሚቆይ ይሆናል። ይሁን እንጂ አሁን በዩባዎችና በአባገዳዎች የተደነገገውንና ይፋ የተደረገውን ህግና ስርዓት ባህላዊ ህግና ስርዓቱን
ለቀጣይ 8 አመታት ሲተገብር ሲያስተገብር ይቆያል ማለት ነው። ሎንግ በሚል ቅጽል ስሙ የሚታወቀው በምስራቅ ጉጂ ዞን የሸኔ የሎጂስቲክስና የፖለቲካ ዘርፍ ኃላፊ ገመዳ ድጎ ለመከላከያ ሰራዊት እጁን ሰጠ። በምስራቅ ጉጂና አካባቢው ሲንቀሳቀስ በነበረው የሸኔ ቡድን ላይ ሰራዊቱ የወሰደ በሚገኘው የተቀናጀ ወታደራዊ እርምጃ የቡድኑ ከፍተኛ አመራሮች እጃቸውን እየሰጡ እንደሚገኙም የክፍለ ጦር ዋና አዛዥ ሌተናል ኮሎኔል ገብሬ ጋሞ ገልጸዋል። ሰራዊቱ ሰበቦሩና ዳዋ በሚባሉ አካባቢዎች በጠላት ላይ በወሰደው እርምጃ ከፍተኛ ድል መቀዳጀቱን ዋና አዛዡ ገልጸው የሰራዊቱን ብርቱ ክንድ መቋቋም ያቃተው የሸኔ ታጣቂ ቡድን ላይ ተጽዕኖ መፍጠር መቻሉንም ገልጿል። በዚህም ሎንግ በሚለው ቅጽል ስሙ የሚታወቀው በምስራቅ ጉጂ ዞን የቡድኑ የሎጂስቲክስና የፖለቲካ ዘርፍ ኃላፊ ገመዳ ድጎ ለሰራዊቱ እጁን ሰጥቷል ብለዋል። ሰራዊቱ አስቸጋሪና ፈታኝ በሆኑ መልክዓ ምድሮች ላይ ግዳጁን በብቃት ከመወጣቱን ባሻገር የቡድኑን እኩይ ዓላማ በመብጣጠስና ጠላትን እፎይታ በመንሳት ተገደው እጃቸው እንዲሰጡ እያደረገ እንደሚገኝም አብራርቷል። ለሰራዊቱ እጁን የሰጠውና በጉጂ ዞን የሸኔ የሎጂስቲክስና የፖለቲካ ዘርፍ ኃላፊ የነበረው ገመዳ ድጎ ዓላማ በሌለውና ሕዝብን በሚጎዳ ተግባር ላይ መሳተፉ ጥቅም እንደሌለውና እንደማያዋጣ በማመን ለሰራዊቱ እጁን መስጠቱንም ተናግሯል። በ1987 ዓ.ም የሽብር ቡድኑን እንደተቀላቀለ የሚናገረው የቡድኑ ከፍተኛ አመራር ላለፉት በርካታ ዓመታት ሕዝብን በማሰቃየትና በመዝረፍ ላይ የተሰማራው ሸኔ በሰራዊቱ በተወሰደበት እርምጃ እየተበታተነና አመራሩም ጭምር በሐሳብ እየተፈረካከሰ እንደሚገኝ አብራርቷል። ቡድኑ አሁን ላይ ህዝብን ከመዝረፍ ውጪ ምንም ዓላማ ስለሌለው እጁን መስጠቱን ገልጾ በየጫካው ተበታትነው የሚገኙ የቡድኑ ታጣቂዎች ለሰራዊቱ እጃቸውን በመስጠት ወደ ሰላማዊ ህይወታቸው እንዲመለሱ ጥሪ ማቅረቡን ከኤፌድሪ መከላከያ ሰራዊት የማህበራዊ ትስስር ገጽ ያገኘነው መረጃ ያመለክታል። ተመልካቾቻችን ከኢትዮጵያ ቴሌቪዥን ወደ እናንተ ሲደርስ የነበረው የዕለቱ የኢቲቪ 4 ማዕዘን ዜናችን በዚህ ያብቅቷል። አልጋነሽ ተካና እንዲሁም ከጊዜያዊ የአፍሪካ ህብረት ስቱዲያችን ተስፋዬ ጫኔ በጋራ ዜናዎቹን እየመራን ወደ እናንተ አድርሰናል። ስለተከታተላችሁን እናመሰግናለን። በሰላም ዋሉ።